بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه وسلم. أسجني جتا مجني أبو تاي ما يفلق والله تعالى لزاري واقن سلاك جنين النام سجنوا لنا. الحمد لله رب العالمين. ودنا يتكبرات شو هي السنة تلفزيون يعني مسك السنة برنامج تملكاتو تشاتشن إنه تودج مسك السنة برنامج بتودج والسنة تلفزيون ساعتنا جزيون تبقو إنه جمرال رمضان أيامك أحلى رمضان كانوا تشه وبناتشو بميل رئيس مما جمّر. السلام عليكم ورحمة الله تعالى وبركاته. عندنا ناتشون أنتم. السلام عليكم ورحمة الله وبركاته. السلام ورحمة الله وبركاته. ناتشو شاهد الحمد لله ناتشو بها بها لميلة طبعا نسيميلة بها لم ألا ميلو مرمان بها لم ألا بها لم يلا بها لم ألا خير الله. بس قالن هو بزام هنا بزام. نعم. يمي فلك بيت الحمد لله. الحمد لله. كيس الرأي والضر رأي. نعم. تككل. الحمد لله يا باس بني لنا. الحمد لله. يا باس. نعم. بهول لنا قريع الحمد لله. الحمد لله. الحمد لله. بطعم دس سلال سموتيس. انديتنا ببرك زيو. الحمد لله دس سلال ترتين. ايوه. يمانا طالق وال. አንድ ሳምንት ገደማ ነው የቀረው ማለት ነው። በጣም የፈጠነ ነው። የቀሩ ቀናቶችን ደግሞ አላህ ምን ተጠቀመበት ያደርገን። እነዚህ የተቀሩት ቀናቶች ደግሞ በተለይ አሽሩ ለአኺር የመጨረሻዎቹ 10 ቀናቶች ደግሞ የኛም ነብይ አለይሂ ሰላቱ ወሰለም ይበልጥ ለኢባዳ የሚተጉበት ጊዜያቶች ናቸው። ሙሉ ለሙሉ መስጂድ ውስጥ የሚሆኑበት ኢትካፍ የሚያደርጉበት ለሊቱ ሁሉ በኢባዳ የሚታለፈበት በዛ ላይ ደግሞ ከሌሎቹ ጊዜ ከሌሎቹ የረመዳን ቀናቶች በተሻለ በሌሊቱል ቀድርም የሚከጀልበት ምሽቶች ያሉበት ጊዜ ከመሆኑ የተነሳ ያለፉትን ቀናቶች እንግዲህ ያልተጠቀምንም የተጠቀምንም እነዚህን ቀናቶች በማሳለፍ በኢባዳ በማሳለፍ በተለይ ለሊቶቹን በኢባዳ በማሳለፍ እንድንበረታ ነው ማሰሰብ የሚሰጠው አይደለም። ሌሊቱል ቀድር ብዙ ጊዜ የሚከሰተው ካሁን በኋላ ባሉት ሌሊቶች ነው። አዎ ካሁን በኋላ ባሉት ብዙ ጊዜ ሊከሰት ይችላል። ከዛ በፊትም የሚከሰትበት ሁኔታ ለምሳሌ አንዳንድ ዑለማዎች በ17ኛው ሌሊት ላይ ሌሊቱል ቀድር ይከሰታል ብለው ያሉ ዑለማዎችም አሉ። በተለይ ደግሞ እንደ ቀድሞ ሁኔታ አንዳንድ ያመጡ አሉ ከጁሙዓ ቀን ከገጠመ 17ኛው ሌሊት እና ጁሙዓ አንድ ላይ የሚገጥም እንደሆነ ሌሊቱል ቀድር ይሆናል ብለው ያሉ። 17ኛው ሌሊት ሌሊቱ ጁሙዓ ማለት ጁሙዓ ሆኖ ሌሊቱና ጁሙዓው አንድ ላይ ከገጠመ ማለት ነው። እንደዛ ብለው ያሉ አሉ። ይሄን ማለት ምንድነው በመጨረሻው 10 ተቀናት ብቻ ነው ብለን በዛ ላይ ብቻ እንት እንዳንል حتى በሁለተኛው ቀን ረመዳን በገባ በሁለተኛው ቀን ሌሊቱል ቀድር ይታየችበት ጊዜ አለ። በ24ኛው ይታየበታልና ቢያንስ ቢያንስ እቺ ተቀረችውን እንኳን በደንብ አድርገን ሐይ ማድረግ ይኖርብናል ኢንሻአላህ። አይንም እናንተንም ተመልካቾቻችን እንግዲህ አላህ ያግራል። አሜን አሜን። ያለፉት የረመዳን ቀናቶች እንዳለፉ ናቸው። አልፈዋል በቃ። ነገብዩ መልካማ ነው እንግዲህ ከነሱ ጋር እንገናኛለን። ከነሱ ጋር እንገናኛለን። አሁን ቀሪዎቹ ያሉት የተወሰኑ ጥቂት ቀናቶች ናቸው የሚቀሩ። እነሱም ቢያንስ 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 መዳረስ አለብን መበርታት ይኖርብናል። ሴቱ ወንዱ በዒባዳ ላይ መጠንከን ይኖርበታል። ተራዊህ ሶላት ላይም ከተራዊህ በኋላ ያለው ተሐጁድ ሶላቶችም ላይ መርጦ እንዲሁ መስገድ ሳይሆን በመርጠው ኢንሻአላህ ተዓላ እንዲበራቱ በአላህ ስም ለማሳሰብ እንሞክራለን። የሚስኩስና የሰለሙድ ፕሮግራሞቻችን ዛሬም እንዳሉ ናቸው። እንግዲህ አስተያየታለን ኡስታዝ ሃይደርም የዚክር ፕሮግራም ይኖረናል። ከዛ መረጃም ኢንሻአላህ ዛሬ አካተናል። ዛሬ ለለ ነገር ቢኖር ምንድነው እንግዳ ብቻ ነው ዛሬ ቢኖር በኢባዳ ያገባሰ ምን ይላል እንሰን ተከታታይ ያገቡ ሰዎችን እየጋበዝን ነበር ያገባ مرحبا لا يبعدا انجدي اندي زجاجو بمفقد التغنيو لنا من قدوتشاتشن ان شاء الله تعالى بقطعي يمن نغنانيو هنا الاستاذ حيدر مسلا ليله القدر انقدوتشاتشنم ان شاء الله سلازي تزجاجتولت بدنب بنقاتشلا 27ኛው ليله دغمو بزو سو تكرت يميساطو ليله نو 27ኛው ليله لا دغمو ان انت
ያደጋችሁ በሰፈር ያሳደጋችሁ የሆነው መድረሳ እንደዚህ ኮስኩቶ እንደዚህ ያበቃችሁ የሆነው መድረሳው ኢፍጣራችሁም አለ መሰለኝና እዛ እንዴት ነው እዛ ሸኾቹ ኢንሻአላህ እንሄዳለን ዱዓ እናደርጋለን ሁሉ ኢንሻአላህ ብዙ ሰው የሚገኝበት ዶክተርን ጨምሮ በርካታ ሰዎች ይገኝበታል ከረጅም ጊዜ ጀምሮ የተደረገ ነገር ነው ተዝካላችሁ የተጀመረው በአሳ ነው ኢፍጣር ነበረው ተዝላችሁ ተገይታችሁ ነበር አፍታችሁ ወጣችሁም ቢሆን ተገይታችሁ ነበር የዛን ቀን ደግሞ ቀኑ ያሱና ቴሌቪዥን ስካይላይት ሆቴል ላይ የገቢ ማሰባሰቢያ ፕሮግራም የተደረገበት ሀበሻ ቲቪ ነበር ወደ አሱና ቲቪ መቀየሩን የተነገረበት ቀን ማታውን እዛ ኢፍጣር ነበር አሁን አድጎ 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 አሁን ያለበት ደረጃ ደርሷል ግን አንድ ቅር ያለት ነገር አሳውን ለምን ተዋችኋል አሱል መሰረቱን እንግዲህ መተው የለባችሁም ነበር አጣ አንድ ከበርቲዎችን ራስ ኮብናይ የጀመሩበት ነገር ባይቀጥሏት እንኳን ያስቀምጧታል እና ለምን እናንተስ እሺ ነገር ተዋችኋል አሳ የተደረገበት ምክንያት ከገንዘብ እጥረት የተነሳ እና ቶሎ ሊደርስ የሚችል ነገር ስናስብ ልጆች ጫማ ተራውህ ምሰግድ ሰው ጫማ እየጠበቁ የሚሰግድ ሰው የሚመጣ የኛ ጀማዓዎቻችን በጠቅላላ በየቀኑ አንዳንድ ብርና አንዳንዱ 55 ብር ይዘው እንዲመጡ ያስገድድናቸው አንዳንድ ብር 55 ብር ይዘው ይመጣሉ ያይሰበሰባል ልጆች ደግሞ ጫማ ይጠብቃሉ ይጠርጋሉ እሱ ተሰብስቦ ነው ሐታ ያን እንኳን የተደረገው በጣም ብዙ ሰው ነበር ያፈጠረው የዛንም ቀን ቢሆን በአሳም ቢሆን ደስ የሚል ዲኮሬሽን ነበረው ደስ የሚል ኢፍጣር ነበር አሁን ደግሞ አልሐምዱሊላህ እንዴ ከፍ ብሏል አሳዋን ቀጣይ ወይ ወይ ተደርጎ ቀጣይ ሰው ነው አሁንም እኮ ጊዜ አለን ጊዜ አለን አሁን እንግዲህ ፕሮግራሙን ያዘጋጁ ያሉ እንደምወጣቸው እንዲያስቡበት አደራ ለማለት እናዳለን በረመዳን ላይ በጣም በርካታ መንዙሞች ተለቀዋል በጣም ደስ የሚል መንዙሞች ተለቀዋል ሙአዝ ሀቢብን ጀምሮ እስከ አዳዲስ ማዲሆች ለረመዳን ላይ መንዙማቸውን ለህዝቡ እንካችሁ ብለዋል በጣም ደስ የሚሉ ናቸው መንዙሞቹንም ወደ እናንተ ኢንሻአላህ በቅንጭብጭ መልኩ የምናቀርብላችሁ ይሆናል ከዛ በፊት ግን ይሄንን ፕሮግራም ስፖንሰር ያደረጉ ወደ እናንተ የሚያቀርቡላችሁ ድርጅቶች አሉ ከነዛ መካከል አንደኛው ሳብ ኦርጋኒክ ቺያ ሲድስ ነው ሳብ ኦርጋኒክ ቺያ ሲድስ በፋይበር በቫይታሚን በማዕድን በኦሜጋ 3 ቅባት የበለጸገና የጤና በረከቶችን የታደለ ስለሆነ ለሁሉም ሰው የየእለት የተመጣጠነ ምግብ ፍላጎቶችን ያሟላል የተባለው በተለይ በረመዳን ለሰሁርና ለኢፍጣር ቀል ኢፍጣር ላይ ቀለል ብሎ እጅግ ጠቃሚ የሆነውን ቺያ ሲድስን ተጠቅሞ ተራዊህ መስገድም ሆነ ኢባዳዎች ላይ መበርታት እጅግ አጋዥ የሆነ ምግብ ነው ቺያ ሲድስ በጣም የተመረጠ ምግብ ነው ከምንም ጋር ቀላቅሎ መመገብ ይቻላል ከውሃ ጋር በጁስ በማር በሾርባ በወጥ ውስጥ ሳይቀር ቀላቅሎ በብስኩት ውስጥ ማድረግ ይቻላል ኩኪስ በሱ አማካኝነት መስራት ይቻላል የደም ግፊት የደም ብዛት ያለባቸው ስኳር በሽታ ያለባቸው እንዲሁ ይሄንን ቺያ ሲድስን ቢጠቀሙት እጅግ የጤና ለውጥ የሚያዩበት የሆነ ሐታ ምንድነው ያየሁት እንግዲህ ፊታቸው ላይ የሚያስቸግራቸው ቡግር የሚያስቸግራቸው ሌላ አይነት ነገር የሚያስቸግራቸው ሰዎች እሱ የተፈጨውን በደንብ አድርገው ከውሃ ጋር አድርገው አብኩተውት ፊታቸውን ሐታ ለተወሰነ ሰዓታት ያህል ቢያቆዩት እጅግ በጣም ለውጥ ያለው ነገር እንደሆነ ነው እንግዲህ እየተናገሩ ያሉት ድርጅቶቹ ማለት ነው በከተማችን በየትኛው ሱፐርማርኬት እና ሚኒ ማርኬቶች ማግኘት ትችላላችሁ ቺያ ሲድስ አለ ብቻ ብሎ መጠየቅ በቂ ነው የሚሆነው በ0928013333 ወይም በ0998913899 ላይ ብትደውሉ ታገኛችኋላችሁ ቺያ ሲድስ እጅግ በጣም አድርገን እናመሰግናለን ሁለተኛው አጋራችን ደግሞ አልመደድ ፋሽን ዲዛይን ነው አልመደድ በእስላማዊና ዘመናዊ ልብስ ስፌት እንግዲህ ረጅም ልምድ ያለው ነው እንዲህ ለሴቶች ለህፃናት ለአዋቂ ለማንኛውም ሰው የሚሆን ምቹና ጥሩ የሆነ አልባሳትን በማዘጋጀት ይታወቃል አሁን ደግሞ ከፊታችን ያለው ዒድ ነው ለርሱም ደግሞ ምርጥ ምርጥ ልብሶችን አማክረን በተመጣጣኝ ዋጋ እናደርስልዎታለን ይለናል አድራሻው ደግሞ አሜሪካ ኤምባሲ ፊት ለፊት ነው ስልክ 0952942410 ወይም 0938060985 ላይ መደወል ይችላሉ አልመደድ አጋራችን ስለሆነ እናመሰግናለን ሶስተኛው የፕሮግራማችን ስፖንሰር የሆነው ደግሞ በአረቢያ መጅሊስና መጋረጃ እንዲሁም ሶፋ ፊት ቀደም
የሆነው ሳዳት ኢትዮ ሳዳት አረቢያ መጅሊስና መጋረጃ ይገኝበታል። ለረመዳን ብሎም የዒድ ድምቀቶችን ይበልጡ ነው በመንጣፉ በመጋረጃው በአረቢያ መጅሊሶቹ ሊያደምቀን አለሁ ይላል ኢትዮ ሳዳት። ዋጋችን እጅግ ተመጣጣኝ የሆኑ የተለያዩ ጥንቅቅ ብለው በተካኑ ባለሙያዎችና ዘመኑ ባፈራቸው የፈርኒቸር ማሽኖች ክብሮን በሚመጥኑ መልኩ ተዘጋጅተው በየመሸጫና ማሳያ ሱቆቻችን በአይነት አይነት ተሰድሮ እርሶን እየጠበቁ ይገኛሉ የተባለው ኢትዮ ሳዳት አረቢያ መጅሊስና መጋረጃ ፕሮግራማችን አጋር ስለሆነ በድጋሚ እጅግ በጣም አድርገን እናመሰግናለን። አድራሻ ቁጥር 1 ማርሲ ገበያ ማዕከል ሁለተኛ ፎቅ ያገኙታል። ቁጥር 2 ቤተል ቢጫ ፎቅ አጠገብ፣ ቁጥር 3 እንዲሁም ደግሞ ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። እጅግ ሰፋፊ የሆኑ ሾሩሞች አሉት። አረቢያ መጅሊስ ለመግዛት መጋረጃ፣ ምንጣፍ፣ እነዚህን የመሳሰሉ ንጋቶችን ለመግዛት ስታስቡ ኢትዮ ሳዳትን ሳትጎበኙ እንዳትወስኑ ነው የተባለው። በ0911592357 ወይም በ0918473727 ላይ ታገኙታላችሁ። ኢትዮ ሳዳትን እጅግ በጣም አድርገን እናመሰግናለን። መልእክቶችን ተከታትለን ተመልሰን እንገናኛለን። በያላችሁበት አብራችሁን ቆዩ። ታላቁ የረመዳን ወር መጥቷል። ቤቴን ሞቅ ደመቅ ካረኩ በኋላ ኢባዳዬ ላይ መበርታት ነው። በቃ አሁን ዋና ዋና የምፈልጋቸው ንቃዎች እንገዛለን። ዊኒ ቋንዲ ቋንዲ ወደ ኋላ መለስ በል፣ የምፈልገውን ቦታ አግኝቻለሁ። ዋናው ጉዳይ እንጨርሻለን። አሁን ረመዳንን ፋርዬ መጾም ነው። በጣም ነው ማመሰግነው። ሰላም አለይኩም። አልመደድ ፋሽን ዲዛይን ይህን የሚስኩሱና ልዩ የረመዳን ፕሮግራም ስፖንሰር ስናደርግ ከፍ ያለ ደስታ ይሰማናል። ለወጣቶች ቢሉ ለአዋቂዎች፣ ለህፃናት ቢሉ ለሴቶች የሚሆኑ እጅግ ዘመናዊ ብሎም እስላማዊ አልባሳትን በተለያዩ አማራጮች ለሰርግ ቢሉ ለኒካህ፣ ለመውሊድ ቢሉ ለዒድ በታዘዝንበት ፍጥነት በጥራት ሰርተን ሞቅ ካለ የደንበኝነት መስተንግዶ ጋር እናስረክቦታለን። አድራሻ ሽሮ ሜዳ አሜሪካ ኤምባሲ ዋናው በር ፊት ለፊት፣ ስልክ 0952742410 ወይም 0930060985 ላይ ይደውሉ። አልመደድ ፋሽን ዲዛይን ረመዳን ከሪም። የተከበረውን የረመዳን ጾም ጾም በእምነቱ የጾም ህግጋቶች መሰረት ጾሙ መገኘት የግድ ነው። ታዲያ በቀኑ ክፍል ጾሙን ከሚያበላሹ ነገራቶች ተጠቅቀን የፈጣሪያችንን ውዴታ ስንከጅል ልብ ይበሉ። ሰብ ኦርጋኒክ ቺያ ሲድ እጅግ ያግዘናል። ቺያ የሰውነት ኃይል መጠንን የሚጨምር ተፈጥሯዊ ምግብ ነው። በሀገራችን ለብዙ ጊዜያት ሳይታወቅ ቢቆይም አሁን ለልጆቻቸው መልካም ህይወት ትኩረት ለሚሰጡ ሁላ ተመራጭ ነው። በዚህ የረመዳን ወቅት እርሶም ተጠቅሞ ለወዳጅ ዘመዶ በስጦታ መልክ ያበረክቱ ዘንድ ይዘንልዎ መጥተናል። አጠቃቀሙ ቀላልና ሙያን የማይፈልግ ሲሆን እንዲህ አድርገን በቀላሉ ልናዘጋጀው እንችላለን። ለስሁር ወይም ለኢፍጣር ልንጠቀመውም እንችላለን። አንድ ብርጭቆ ውሃ 20 ግራም አሊያም 2 የሻይ ማንኪያ ቺያ አድርገን ከ30 ደቂቃ እስከ 1 ሌሊት በኋላ መጠቀም እንችላለን።
በተጨማሪ በወተት በርጎ በጁስ በቴምርና በሾርባ አድርገን መጠቀም እንችላለን። ይሄን ቻሲድ ሲፈልጉ በማንኛውም ሱፐርማርኬትና ሚኒ ማርኬት ማግኘት ይችላሉ። አሊያም በስልክ ቁጥር በ0928013333 ወይም በ0701034210 ወይም በ0993138989 ላይ ደውሉልን። ሰብ ኦርጋኒክ ቻሲድ ረመዳን ሙባረክ። ተመለስ እንደገናኝተናል የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙት ረመዳን አያሙከ احلى የተሰኘውን ረመዳን ቀኖች ውብ ናቸው በሚል ርዕስ በነጋችን ላይ ያይዱ ምን ሆነ ያይዱ ምን ሆነ وفعلوا الخير መልካም አድርጉ ነው መልካም ነገር ተሰሩ የሚል መልካም ሰሩ ነው እንግዲህ ያው ኢንሻአላህ ወደ ዒድ እየተቃረብን በመጣበሳት አንዳንድ ተንቢህ የምናረጋቸው ነገራቶች ይኖሩናል ሰዙ ተመልካቾቻችን አንዳንድ የምናስጠነቅቃቸው ነገራቶች ይኖራልና ኢንሻአላህ አላህ ለዛ ይደርስ አላህ ለዛ ይደርስ ኢንሻአላህ ተዓላ በመጀመሪያ እናልፈው ተመልካቾቻችን ወደ ጋዛ መረጃ ይሆናል በነጋችን ላይ ጋዛ መረጃ አብዛኛው ነገር ተመሳሳይ ነገራቶች ናቸው የሚከሰቱት ነገር ግን አዲስ ነገር የሚሆነው ሁሉ ጊዜ ምንድነው ስቃዩ ነው ሁሌም አዲስ ነው አይደል ሰዎች ሁሌም አዲስ ነው በተለይ ለጋዛዎች ሁሌም አዲስ ነው ከዛ አንጻር ኢንሻአላሁ ተዓላ እንመለከታለን እጅግ ጥንታዊቷ ከተማ ቁድስ ከተማ ወይም ኢየሩሳሌም ተብላ የምትጠራው ማለት ነው ነብያችን አለይሂ ሰላቱ ወሰለም ኢስራ ያደረጉባት ከተማና ሚዕራጅ ሲያደርጉም በዚች ጥንታዊት ከተማ ላይ ሆነው ነው ኢንሻአላሁ ተዓላ እንግዲህ ሚዕራጅ ያደረጉት ማለት ነው ህዝቧም ምድሯም ምርጥ ነው ነው የተባለው ማለት ነው ቁድስ ከተማ ማለት ነው በቁድስ ከተማ ደግሞ የሚገኘው አላቅሳ መስጂድ በረመዳን እንግዲህ በጣም አብርቶና በሰዎች ተሞልቶ ተጥለቅልቆ ነው እየዋለ ያለው ያለፉትን 3 የረመዳን የጁሙዓ ሶላቶችን بنመለከት ከ70 እስከ መጨረሻው ወይ ደግሞ እስከ 3ኛው የጁሙዓ ሶላት ድረስ እስከ 125000 ፍልስጤማውያን ቁድስ ከተማ መስጂድ አልአቅሳ ላይ ሰግደዋል ማለት ነው። ያ ማለት ግን እንዲሁ እኛ አንወር መስጂድ ላይ ሄደን እንደምንሰግደው አው ኑር መስጂድ ሄደን እንደመስገድ አይደለም። ሲያልፉ ሲመጡ ሲወጡ ሲወርዱ በእያንዳንዱ እንቅስቃሴ የወታደሮች አሉ የእስራኤል ወታደሮች አሉ የነሱን መሸቃ የነሱን ችግር ተቋቁመው ነው የሚያልፉት ማለት የነሱ ፍተሻ በነገራችን ላይ በጣም አዛ ነው ፓስፖርቶቻቸውን እያንዳንዱን መታወቂያዎቻቸውን ያሳያሉ ለረጅም ሰዓት ይሰለፋሉ እዛ ለመድረስ ማለት ነው እዛም ከደረሱ በኋላ ነጻነት የላቸውም እኔ ግን በጣም የሚገርመኝ ነገር እንደዛ ይሆኑ ከፊለፊታቸው ላይ ቁጭ ብለው ዚክር ያደርጋሉ ያፈጥራሉ ቁርአን በሰፊው ያነባሉ ምንም እዛ ቁጭ ብለው ለጋዜጠኞች እንትን ይሏቸዋል ጋዜጠኞች ሲጠይቋቸው እዛ ቆመው ወታደሮቹ እነሱ ግን ሌላ አስተያየት ነው የሚሰጧቸው ያው እዚህ ቆመው ምን ይያሉ እኛን ያሰቃዩናል ምናምን ብለው ደሞ ያወራሉ ማለት ነው እጅግ ጀግና የሆኑ ህዝቦች ናቸው ማለት ነው በ1976 ጀምሮ የፍልስጤም ምድር በኃይል እየቀማች እጅግ የተፈታተነና ሀገር የሌለውን የሁድ ህዝብን በማስፈር ከግማሽ ምዕተ ዓመት በፊትም አሁንም በማድረግ በመዝረፍና በመዝረፍ ላይ ናት ነው የተባለው በባለፈው ዘገባችን ላይ እስራኤል ወደ 800 ሄክታር የፍልስጤም መሬት መዝረፏና በራሱ አስተዳደር ስር ማድረጓ ይታወሳል ሆኖም ይሄንን የሚከላከል አንድም ሀገር የለም አታደርግኝ ብሎ ፊለፊቷ ግን ይቆመ አንድም ሀገር የለም እንግዲህ የተባበሩት አረብ ኤምሬትስ ናት እንግዲህ ለጸጥታው ምክር ቤት ውሳኔ ሐሳብ አቅርባ ነበር ያ ውሳኔ ሐሳብ ለመጀመሪያ ጊዜ በታሪክ ለመጀመሪያ ጊዜ የጸጥታው ምክር ቤት እስራኤል የምታደርገውን የሰፈራ ፕሮግራም በመቃወም ውሳኔ አስተላልፏል እሱም አሜሪካ ድምጽን በድምጽ የመሻር መብቷን ሳትጠቀም ቀርታ ለእስራኤል ሳታደላ ቀርታ ድምጽ ተቀበ በማድረጓ ብቻ እንደዛ ሊሆን ይችላል ማለት ነው ያው እስራኤል ግን በአሜሪካ እጅግ በጣም ተቆጥቻለሁ ነው ያለችው ፍልስጤም ወጣቶች ይሄንን የእስራኤል ፍልስጤም ወረራን በመቃወም አደባባይ የወጡ ፍልስጤማውያን በመግደሏና ብሎም ሌሎችን ኩፍኛ በማቅሶላ ይሄንን ቀን ፍልስጤማውያን የውሙል አርድ ወይም የመሬት ቀን ብለው በየአመቱ በዚህ ጊዜ የተገደሉትን በማስታወስ ያሳለፉት ነበር ይሄ ማለት ማርች 30 ወይም ደግሞ መጋቢት ያሳለፉት ነበር
بزهنا يولد شهرات يوم الأرض قن كليلا ويتلينو بقف وسط بمهناتشونا بصوت لا بمهناتشو يمياس واتشو مارتش سلاسالي يتسووتن بچاسايا هون بقاز عليك سلاسالات تشيب لاي ساماتاتن منو عبرو ياسوو يميقنيوت الاتو باسازتين سابا سدست بزيهو قن مالتن بمارتش سلاسا مالتنو بتنساتك عمو هواتاتشونات وفلسطي اميوان تاسبو يميولو بتكنو بإسرائيل حيلوش بتاكود عطراتشو مريتوشي يميقنيو فلسطي اميوان وينوش تكناشتو يا تيل أفيفن تيل أفيف مالت يا إسرائيل وانا كتمانات يا مريت ورر بمكة وام يا جمروت مكة بيت سلاسة وين مارتش سلاسة أسرزتين سبعة ستة نبرة بقلتو الدواب يود لنا يالت حتى كو سدست فلسطين وين مقدلاتشونا كما تقولي يهونوتن مقصولاتشون غريه نو يتزجوا بزنجزي مالتنو بزنجزي لما دنو تقاومو فلسطين ويان السود كتوالا إسرائيل بقليلا بمبالو بوتالي هولتشي هكتار يا فلسطين ويان مريت مورسوان يتقاومو منش عندنا بريد تقسال أستاذي هولتشي هكتار مالت من مالت نو عندنا دي هكتار منامن سيبال سوو متنون اي ردو ادلو يا مريت استرادر وستمي سورو سووش قال هونو بكر هكتار اندزي سيبال قطرو اي متالاتشو منا لما اطارات موكري نبر هكتار ايهينا هولتشي هكتار من ياهل مريت يهونال بلن بالناسب باسرائيل يتورسو مريت سوستشي يا اقر كواس ميداوش ياهل صفاتالو بطان بزونيه سوستشي يا اقر كواس ميداوش ياهل صفاتي اللون بوتان اسرائيل بقول بيت إياك أماتش يوصل تشبهتشو مالت نو إسرائيل كارواس من تقامت بفيت ولتشي هكتار مريت باندكا اندو الرساتشو وهونم والتادر يكتنا يمنقست مريت يميلونا ليلوش مدتراوشن يساتاك يفلسطين مريتوشن بموصد لينو يمتقنيو بيازنو مقابيت وار بعد لفو يزقونو مالت نو بويست بانك سمت متو هكتار مريت يمنقست مريت انديو بموصدنا ودراسو متك اللي يتاوقال بزيه مريت لايم يسافر بيتو شنو يعني قدرنا أو شنو دميج جنبو يهاجري تو فاينانس نجدي مجلس أشوا يمتوقع نو مالتنا وده سوست شعارات متو يميهون بيتو شن سرع لو بلا يسافش نو متجنيو قطعو شن بالنهاية شو كم كتم كمت ولتشي هاي هولت اسكا هدار ولتشي هاي سوست سنتناو كتكمت ولتشي هاي هولت اسكا هدار ولتشي هاي سوست بالو جزي بتشا إسرائيل بهيل بعض تشاتشوي فلسطين مريتوش لاي بتك إتو هاي رات تشي جوت بيتوشن دي جنبو فكاد مستاتشون يفلسطين بيم تماقاتشو تيجي قلصالو سنت بيتوش هاي رات تشي بيتوش بعند أمتوست بكم كتكمت هاي ولت إسكا هدار ولتشي هاي سوست كذي بالله درس هاي عرض تشي هجوت بيتوش بفلسطين مدرلا إسرائيل ولا ينوتش نضيف ندي سفرو عدل قالش مالت نويهن مثل أيها قرات الله يالله فلسطين نسأن نتني مشو بتلي بلندن ندي هلا تلك برنامج بمسلول عند متملكة تمالت نندي هلا تلك برنامج بمدرج يا مريت كان وينم يوم الأرض تبلو يتسيمون أسبون يوالوت لجازم دمس أسمة توالنو يتبالو ليلا ونجيك أساس زينا عند متوقع أو برافة تكات عندك كفة النا بمتلات أبي أستي اللو فلسطينيون ودي لا بوتها داقم برمضان عندك سددو دمس يتسمى إسرائيل أنا يتدرجنا اللو بزيه وقت مالتنو وداج هاجر إسرائيل إنجلي أمريكا سات تكر بس أستوى مكروي دمس بعد دمس ميشار مبتون لا إسرائيل سات تدرب مكرتون نا دمس أتاقو مدرقة إسرائيل كفنية تنادبات نبري بالال نقرقن عند إسرائيل مكربيت أبال عندي فلو تنقروا الأستاذ كأند ساب آوي سو يميتابك أنك قرأي دلم رمضان النسون لمقدل مرتو قزينو لما دنو لمرتو قزين ميلو دك كاماننا أكما بيسي هدرقات شوالي دال بسو استساسب من أين تستساسب يالو سو اندوهنة تملكتو يادر قاتشوارسي ناقر هالنقدي بمسلو لاي متنبالكتو تسويي اندي هيالة بنسوكو عنكو عنو هنقدي مياولو كتاش بانقدي زينيا يتترقو منو نيامي ايانو اندي هالة استيافي نكيكر برمضان لاي مادقاتون دوم يتشعلنو ايالة جكاني يتمو اللابتي جكاني تقي يقلز انو يتبالو يكاني اكراريو اسرائيل بارلاما الابال الموغ كوخن يبالار سوي يوسمو يا إسرائيل هايلوش بغازا برافا هست فلسطيناويانن يالا مهرت اندي قلو تايقوال سبحان الله يالا مهرت اندي قلو وانقدي منقست تاتشوني يتايقو نمي قنيوت مالتنو يتلايو يا هاقاريتو بالي سلطانات دمو بطام جاناسي بزا باتشو من اينت ملاشنو يمين دمي ساتو يتاوقال انيات اورنا تاتشن كهاماس قانجي
كفلسطين حزب قاعد يدلم يالو 34000 بلاي فلسطينيين قالوا سالا نغرغن ايي انغدي الموغ كوخن يتبال سويه كن يا لمهرات تشفوا رمضان بطام يتمتش غزي نو بمالت انغدي يناغرال مالت نو بطام يمياسازن نغر نو امريكا اسرائيل بصطه مكر بيت لاي بدمص تاكبو ادرغا مكر بيتو بوساني ما سالفو يتواقال اندي باللبت هنيتا نا يا لمقفو بالمقف درجه اسرائيل لاي جانا بترغبت وقت ببليون دولاروچ يطور مسارا شياج امريكا لاسرائيل اندي تلالف موسون يتسمو بزيو سمن نو ይሄ በጣም መርዶ ነው ይሄን ነገር አታደርግም ተውል ይተበቅ ነበር ነገር ግን አሜሪካ ያ ሁሉ ካደረገሽ በኋላ መልሳ ለእስራኤል በቢሊዮን የሚቆጠሩ ዶላሮች የሚያወጡ የጦር መሳሪያዎች ለእስራኤል የመሸጥ ስምምነት አድርጋለች ማለት ነው ዋሽንግተን ወይም አሜሪካ ቢሊዮን ዶላር የሚያወጡ የጦር አውሮፕላኖች 1800 AMK-84 እና 500 AMK-82 ቦምቦችን ወደ ቴል አቪቭ እንዲላኩ ማዘዟን ነው እንግዲህ እየተገለጸ ያለው ማለት ነው አላህ እንዲያሰናክለው እንግዲህ ዱዓ ማድረግ ነው ወይም ደግሞ እንግዲህ አሜሪካ ይሄንን ስታደርግ በጋዛ ተጨማሪ የህይወት መጥፋት ተጨማሪ ሰባዊ ቀውስ እንዲከሰት የሚያደርግ ነገር ነው ማለት ነው ይሄ በጣም የሚያሳዝን ነው ይህ ከተከሰተ በመስሉ ላይ የምትመለከቱት አንድ ህፃን ልጅ ከፍርስራሾች ስር ሆኖ الله يوتون اترفو اللتال الله يوتون اترفو اللتال كزاوست هونو قن الله يوتون انديت انداد رفو بتعمي ميقر منو تعمر يوهون ابن نقرنو على كل حال ايه نقر كتكستة ايه غازة لي لك ايه ننا مسل نقاتوش اندي قطلو مفكرن هنا انجدي هلا اتشن برمضان دو علينا رقل لا اتشي قبل ميفي تاتشن خميس مشيت له ان شاء الله تعالى ሁሉችንም ፕሮግራም እንይዛለን እሱም ፕሮግራማችን ምንድነው የሚሆነው ፕሮግራም ያለብን ፕሮግራማችን እንድናስተካክል ነው ሁላችንም ለፍልስጤሞች ለጋዛዎች ዱዓ የምናደርግበት ለይል ይሆናል እኛም እዚህ የተለያዩ እንግዶችን ጋብዘን ከነሱ ጋር ስለ ፍልስጤሞች ብቻ አይደለም ማውራት የምፈልገው ስለ ሶብር ሶብር ማለት ምን ማለት ነው አላሁ ተዓላ በሚያመጣብን بلاعوش لاي مصيبوش لاي صبر مادرك مالت من مالت نيميلون كفلسطيموش ممار سلامن چل خميس مشرتن إن شاء الله لنسو عدرقن يمن ناس علفو يوناه لاتشن اندن الزقاج سن اللي با الله سمن تايق علن يا مسجد إماموش يمتكات التلو يا مسجد إماموش كالاتشو استوابالوش كالاتشو ويتر صلاة ويمسجد بتلاي قنوت لاي النسوم بما السب اندن ناس علفو با الله سمن تايق علن يقازا مرجاتشن اني مسلال كافتاق عيتاوه لا تمال لسان بوستاذ حيدر البروغرام نملس على نبراتكم كويو